ጥያቄነት ማለት ሁሉም ህብረተሰብ ባለው ስራ ባለበት አላፍትና ባለውም ስራ ተጠያቂ እንደሆነና ግልጥ በግልጥ እርሰባራሱ ተጋላልጦ ያለው ችግር ቀርቦ ወዳህን ሊባት የሚያገኝበት መብት ነው። ማህበራዊ በብዙ ወጣት ተሴቶች አባቶች በጋራ ተዋይቶ ችግራቸውን መቀርፉበትና የጋራ እጃቸውን በጋራ አጣምሮ የሚሄዱበት መንገድ ነው። ማንንም ሰው የማህበራዊ ኑሮ ተጠቃሚ እስከሆነ ድረስ ተጠያቂነት የግድ ይኖርበታል። እኔ አሁን ለምሳሌ ለቤቴ በአንደኛ ደረጃ ተጠያቂ ነኝ፣ ሁለተኛ ደግሞ ቤተሰቤ ልጆቼ ሁሉም በማህበራዊ ተጠያቂነት በማህበራዊ ኑሮም ተጨምሮ እንደ ሀገርም እንደ ቀበሌ ሁሉም ማህበራዊ ተጠያቂነት ይኖርበታል። በአመለካከት ዙራ ህብረተሰቡ ይህል በሚደርስበት ሰዓት ያለውን ንብረት ከሶስት አንዱ ክፍል እንዲያል የቱ ይበልጣል ችግሩ፣ የተኛ ነው ትልቁ ችግራችን፣ የቱን መቅረፍ ይቻላል በሚለው ውይይት ተራ በተራ ውይይት አድርገን አንድ መፍትሄ ደረጃ እንደርሳለን። በአሁን ጊዜ እንደውም ጥሩ ነው። ይሄ ራሱ ህዝብ ማወያየት ማለት ይሄ ራሱ ታገኛል ከተባለት በተስፋ ራሱ እንደውም በጣም ለኛ ወኔ አለ። አሁን ሴቶቻችን ራሳቸው ያለን ነገር በእጃችን ሰተን ለምን ተጋግዘን ማውጣለን ኃይል ባገኘን ይሄ ራሱ ማግኘት በጣም ለኛ የበለን የተጣን ነው መሰለኝ። ይሄ ማህበራዊ ተጠያቂነት ከመጣ በኋላ ለሚጠይቀው ነገር ዝግጁ ሆነ ጉልበታችንም ንብረታችንም አሰልፈን ከሱ ጋር ሆነን ይሄንን የውሃ ችግር እንዳል ይቀረፍልን ውሃ ከቀረበልን ሁሉ ነገር ንጽህናችን ተጠበቀ ማለት ጤንነታችን ተጠበቀ ማለት በዚህ ተስማምተን የተጠየቀነው ነገር ሁሉ ጉልበታችንም ንብረታችንም ዝግጁንን ብለው የተጠበቁት ኤ ቦሮቾክት አልተንቀሳቀሰም ባቂ ማይልን እንድንቀሳቀስልን አቅም ባለው አቅም ተውጭም ተውስጥም ተለምኖ እኛ ውሃ መጣም ነው ጥበት የኛን መጡ ደገማ ተደርጎ ያ መንቀሳቀስ መቻል አለበት ማለት ብዙ ችግሮች አሉ። አሁን ለውሃ በመሄድ ለባሏ መደግፈው ነበረው ሴቴ ዝግጅት ብዙ አደጋዎች አሉ። ውሃ ኮፍር ሰው አላገኘንም ይመጣል ተባለ ነው እኛ መልከተናል ይላሉ። አይቺ ሁሉም በየአመቱ እቺ ሰንካላ ምንድነው በየአመቱ ይመጣል ማለት ህዝባላለቁም ለህዝባላዘንም ነው ይተብለን ነገር ሁሉ አሻሽለናል። በጤና በኩል በትምርት በኩል በሌላ ሌላ ነገር ስናሻሽል የውሃ ችግር አልተቀረፈልን። ውሃን ደሞ ልጅም ሴትም አባወራ በጉጉት ይሄ ፕሮጀክት ምንድነው የሚያዘን ዛሬ ምንድነው የሚለው ነገ ምንድነው የሚለው ከሱ ጋር ጎን ሳሰልፈን ይሄንን ነገር ለማቅረፍ ብሎ ነው ይሄን አይደለም ተሰቡ ገንዘብ በሚያገኝበት ሰዓት አሁን ይሄ አዝመራ ደርሶ ይሄ ሲደርስ ህብረተሰቡን አስተባብረን ያዋውን ኃይል ከመንግስትም ከህዝቡም ተጠናክሮ ለመጠቀም ሀሊማታችንም ዙራ ብዙ ተጥኖ ያደርግብናል። ያዋው መሄዱ የግሩ ጉዞ ብዙ ተጥኖ ያደርግብናል። ያን ተቀረፍና እንኳን ተራሳችን አልፈን ለሀገራችን ብዙ ምርት አምርተን እንጠቀማለን። ማህበራዊ ኑሮ እንደዚህ ቀጥለን ገፍተን ከሄድንበት ለውጥ ይመጣል። ራሳችንን እናሻሽላለን። ለተጠየቅነው ነገር ሁሉ ዝግጅነን ደጋፊ አካል ካገኘን እኛም በእጃችን ያለ ነገር አውጥተን ጉልበታችንም ሆነ በገንዘብም ሆነ ወደፊት ለመሄድ እድገትን ለማምጣት ህዝቦቻችን ልጆቻችን ለማዳን ትግል እናደርጋለን። ምን ተስፋና ህዝብ ከዚህ ፕሮጀክት ጋር ሆነን ማለት ነው ከሱ ጋር ጎን ሆነን የሚያስፈልገውን ሁሉ ዝግጁ ለማስተግበር ዝግጁ ብለናል።